አጠቃላይ ኢትዮጵያን ከውድቀትና ከውድቀት እናድንቁ ከዚህ ስርዓት እንደምንቀጥል ከሆነ በቅርቡ የመን ሶማሊያና የሊቢያ እጣይ ገጥመናል ዳቦ ለማኝሆነን እንቀራልኩ ለምንድን ነው ከጋና ህዝብ ማንማረው ለምንድን ነው ከደቡብ አፍሪካ ምናልገው የምንማረው ለምሳሌ በኢንተርሃሞይ በሁቱነት ውስጥ ጎሳግ በአንድ ሚዲያ በአንድ ሬዲዮ ሚዲያ እኮ የተላለፈው መልእክት እኮ ነው የዘር ጭፍጨፋ የተፈጸመው እኛ አገር ግን ከፍተኛ እልቂት ነው አሁን የተፈጸመው ከፊት ለፊት አሁን የሚጠቁሙ የዝራት አንድ አመት ካሁን በኋላ ወደፊት ቢገፋ እውነቴን ነው ትልቅ ደም ይሰጣ በሚሊዮን የሚቆጠር ደም ይፈሳል አሁንም እየፈሰ አሁን የጦርነት እኮ ነጋሪት እየተወሰመ እኮ ነው የሚገኘው ሰሜን ሸዋ አካባቢ የሚፈጸመው ምንድን ነው የቱርክና የኢራን ድሮኖች የሚፈጽሙት ምንድን ነው ፋኖ የኢትዮጵያ የነጻነት ምሳሌ ነው አማራ ህዝብ የደረሰበት ሰቆቃ አዲስ አበባ ላይ የዘር ፍጅት እኮ ነው ዙሪያ በሙሉ እኮ ዛሬ ምሽግ ተቆፍሯል እኮ ፋኖ ይመጣል ተብሎ እኮ ነው ያንን ግን ፋኖ ሰብሮ ይገባል የኢትዮጵያ ህዝብ ኢናፍ ኢናፍ ብሏል በቃ ብሏል እኮ አብይ ማስት ጎ የሱ መንግስት እኮ ለህዝብ አይደለም ህዝብ ሊያስተዳድር አይደለም ራሳቸው ነው የሚያስተዳድር ብዙ ጊዜ ነግረናቸዋል እነሱ ለህዝብ ደንታ ያላቸው እንትኖች አይደለም ለዚህ ነው ህዝብ የሚናገረው አይሰማም እነሱም የሚከተሉትና የሚሄዱበት ዳይሬክሽን ለህዝብ አይደለም ራሳቸው ሺህ ጊዜ ቢሰበሰቡ ህዝብም የሚሰማው መንግስት መሆኑ መርዳት መቻል አለብን ለዚህ ነው አሁን ደራሱ ዘግቶ እየተናገረው እያለ በምን ላይ እንደሚመካከሩ በምን እንትን እንደሚያደርጉ ለህዝብ የሚጠቀም ጉዳይ አይደለም ስለዚህ መፍተው ሊሆን አይችልም ደግሞ ሊሆን እንደማይችልና ያለው ሶሉሽን ምንድን ነው ያው እንዳልኩት ነው በሁለት ዳይሬክሽን ነው መሰለብ ያለብን ጥብቅ ትግል የሚያደርጉት በጎራቸው ሰላም ትግል የሚያደርጉት በጎራቸው እነኚህ አንድ ላይ ሲቀናጁ እድሜው ያሳጥራል ብዬ ነው የሚቀመጠው ምክንያቱም ዘግናኝ መንግስት በጣም አስቸጋሪና እኛን ህዝብ ከመጨረስ እስካሁን ድረስ ያለቀው ራሱ በዚህ ዘመን ማለቅ የሌለበት መንግስት ነው እና ይሄ እንግዲህ በቀላል ደረጃ ማየት የሚያስፈልግ አይመስለኝም በደንብ ኢንተርናላይዝ አድርገን ህዝቡ በኢኮኖሚ ተተብትቧል እኮ መከራነት ስቃይቷል እኮ ፍትህ አጥቷል እኮ ነጻነት አጥቷል እኮ እንደኛ አይነት ህዝብ በአለም ላይ የለም እኮ ይህ ሁሉ ምንድን ነው ለአንድ ግለሰብና በቁጥር 100 የማይሞሉ ግለሰቦች ዛሬ 120 ሚሊዮን የኢትዮጵያ ህዝብ መከራና ስቃይ ለዚህ ነው በቃ ልንል ዛሬ የአኝዋክ ልጆች እውነቴን ነው የጋምቤላ ልጆች የኦሮሞ ልጆች የትግራይ ልጆች ሁሉም ከጎናችን ናቸው በቅርቡ ይህ ህብረቱ ጥሪ ያደርጋል በኋላ አጠቃላይ ከማን ከምሁራን ምን ይጠበቃል ከዲያስፖራው ምንድን ነው መብላትና መጠጣት መኖር አይደለም ለሀገርና ለህዝብ የሚቆምበት ጊዜው ዛሬ ነው ታቱ ሁሉም አንድ ላይ ካልተባበሩና ሁሉም አንድ ላይ ካልተወያዩ ይህ ዘግናኝ መንግስት በጥላንጥል ይጨርሱናል ልክነኛ እንዳየ ነው ከሆነ ለዚህ ነው አሁን ይሄንን አሁን እኛ የጀመርነው ጩኸት ውጤቱ ፋይናል findings of our talking yenya choet yemecherashaw bindingu mindinno hullachin band gogora honen menesat mechal alleben mikrasu awun hullum yetebalatenut and ane demsena yallacho kefanno kehola ke civic migrant kemuram the same demsena selezi he hullu wada and lamamtat ተናስነ ተከብራችሁ የህብር ሬዲዮ ቤተሰቦችና አድማጮች በአግራችን ወቅታዊ ጉዳይ ላይ እንድንወያይ ሁለት እንግዶችን ጋብዘናል እንግዶቻችን ከዚህ ቀደም የህብር ሬዲዮ ቤተሰቦችም አድማጮችም አዲስ አይደሉም ከዚሁ ከአሜሪካ ሲያትል መምህር ደምሰው ገብሬ እንዲሁም ከኮሎራዶ ዴንቨር ኦባንግ ኡማን የቀድሞ የጋምቤላ ነጻ አውጪ ግንባር ውስጥ በአመራርነት ጭምር ተሳትፎ የነበረው በኋላም በተለያዩ የፖለቲካ ኃላፊነቶች ያገለገለና ከጋምቤላ እንቅስቃሴ ጋር በተገናኘ ያለውን ታይ ሁኔታ እየተከታተለ በህዝቡ ላይ የሚፈጸሙ ጥቃቶችን እንደ ሌሎች ጓዶች ሁሉ በማጋለጥ ላይ ይገኛል በቅርቡ እንግዲህ ኢትዮጵያና ድን ህብረት ለመመስረት እንቅስቃሴ ጀምረዋል እነዚህና ሌሎች ጉዳዮችን አንስተን እየተወያየን እንቆያለን የፕሮግራሙ አዘጋጅ አብታማ ሰፋ ነኝ እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ ጥናስጥልን መምህር ደምሰው ገብሬ እንኳን በደህና መጡ አብቴም ኢንጂነር ኦባንግም እጅ ከፍተኛ ምስጋና ያቀርባለሁ ይህንን ፕሮግራም ህብር ሬዲዮ ስለጋበዘን እጅ ከፍተኛ ምስጋና ያቀርባለሁ አመሰግናለሁ ከልብ አመሰግናለሁ እንግዲህ ኦባንግ ባንተው ጥያቄ በአክብሮት አንተ ያልኩ ቀጥላለሁ እንደምን ሰነበትክ እንኳን በድጋሚ ተገናኘን
سلام انكم زاره اندغنا ساغناين يعني بتاعم بس بلوين يال انجري ياو البرنامج ما بزو ولتا سلادرجاچون بتاعم نمسكنالن كلب امسكنالو انجري بتلايو برنامج متطاب مكنيات ياو بيانس باند سامنت وييتاچن ترازموال زاري بدغامي سله تغناين دس بلوينال ممر دمسو انجري كالفوت غيزات جمرو بتدغاغامي مينسو غداوچ اندو باند بكل 4 كيلو يتقمطو هايل يبهر بيرسبوچن مبتنا اسكبرالن بميل اندوم بكفا درجه يبهر بيرسبوچ مبت يتي فلك ያለ በትንቅስቃሴ ያለ በግልጽ እንግዲህ በአማራ ህዝብ ላይ ጦርነት ከመታወጁ በተጨማሪ ዘው ኦሮሚያ ክልልም እንዲው ቃውሙኛል የተባሉትን ራሱ በተደራጀ መንገድ ባንድ በኩል ኦነክሽኔ በሌላ በኩል ራሱ አገዛዙ የፈጠረው ሸኔና ልዩ ልዩ ህገወጥ ቡድኖች የሚያደርሱት ጥቃት እየተጠናከረ የመጣበት አለ። ይሄ በሌሎች ያገሪቱ አካባቢዎችም ወጥቶ መግባት ቅንጦት የሆነበትና አገሪቱ ከዛሬ ነገ የትደርሳለች የሚባለው ነገር ያደገ የመጣ ይመስለኛልና አጠቃላይ ሁኔታውን በአሁን ወቅት ያለው ሁኔታ በህዝብ ላይ ተከፈተ ጦርነት በሌላ በኩል ሰላም ሰላም ሚል የይስሙላ ቅስቀሳ የሚደረግበትን ሁኔታ እንዴት ነው እርሶ የሚያዩት? እብር ሬዲዮ ሀብታሙም ወንድሞ ባንግም እጅግ በጣም ከፍተኛ ምስጋና አቀርባለሁ ይህን ፕሮግራም ስለጋበዝከን። በርግጥ እጅግ ያሳዝናል የእናት ሀገራችን የኢትዮጵያ ጉዳይ። ምክንያቱም በሰላም በፍትህ በነጻነት እጦት ለምትሰቃየው ኢትዮጵያን ሁላችን በህብረትና በጋራ የምንቆምበት ጊዜው ዛሬ ነው። በርግጥ የሀገራችን መሰረታዊ ችግር ምንድን ነው የሚለው ነገር ዞር ብለን ከማየታችን በፊት ከዚህ ችግር እንዴት እንወጣለን የሚለውን ኋላ ባስተያየት አቀርባለሁ። ነገር ግን ነገ አስከፊ እልቂት ከመምጣቱ በፊት እናት ሀገራችን እንዳናጣ መፍትሄውን እና ከማን ምን ይጠበቃል ከዲያስፖራ ከምሁራን ምን ይጠበቃል የሚለውን ነገር ኋላ ባስተያየትና አንዳንድ መልእክቶች ይኖረናል። ግን እናት ሀገራችን ኢትዮጵያ ላይ የተደቀኑ በርካታ ችግሮች አሉ። ከነዚህ የተወሰኑትን ያህል ለመጥቀስ ያህል የፒስ ኤንድ ሴኩሪቲ ኢቶት የሀገሪቱ የሰላምና የጸጥታ ችግር ወጥቶ ለመግባት በሀገሪቱ እጅግ ከፍተኛ እንደሆነ ከቦታ ወደ ቦታ ዜጎች መንቀሳቀስ እንደማይችሉ የንጹሃን ዜጎች ደም መፍሰስ የሰላምና የደህንነት ኢቶት አለ። ሁለተኛው የሀገራችን መሰረታዊ ችግር ምንድነው? የፖለቲካዊ ቀውስ አለ። ፖለቲካል ክራይሲስ። ሐሳብን በነጻነት መግለጽ አይቻልም። ሐሳብን በማሰነም የለም። ድርጅቶች እንደ ጠላት ይታያሉ። የፖለቲካ ስልጣን ያዘው አምባገነን እንዴት ያሳያል? መታሰር፣ መታፈን፣ መገደል፣ ሰብአዊ መብት ጥሰቶች፣ የጋዜጠኞች መታፈን፣ አዋሽ 40 ሄዶ መታሰር ይሄንን የመሳሰሉ ሲሆኑ የኢኮኖሚ ቀውስ፣ የምጣኔ ሀብት ውድቀት፣ በልቶ ለማደር የዕለት ጉርስ ያለመቻል፣ የኑሮ ውድነቱ በሀገሪቱ እጅግ ሰፍኗል። ሌላው የፍትህ እጦት ነው። የህግ የበላይነት ያለመከበር፣ ዜጎች ይታፈናሉ፣ ይታሰራሉ፣ ከቦታ ቦታ መንቀሳቀስ አይቻልም። ህግ የፈታው በፖሊስ ይታፈናል። ዜጎች በማንነታቸው በብሔራቸው በአመለካከታቸው ይታሰራሉ። ሌላው ምንድነው? አምስተኛው የሀገሪቱ ዛሬ በሲቪል ዋር ነው። በእርስ በርስ ጦርነት እየተካሄደ ነው። አብዛኛው የሀገሪቱ ክልል በጦርነት እየተካሄደ ነው። አማራ ክልል ጦርነት ቀጠና ሆኗል። ሰዎች የሚቆጣጠሩበት ዜጎች የጦርነት ሰለባ ሆነዋል። በእናት ሀገራችን ይፈናቀላሉ፣ ይሰደዳሉ፣ ይገደላሉ። ሌላው ምንድነው? ማህበራዊ ቀውስ ነው። ኢትዮጵያን የገጠማት ለበርካታ ዓመታት ከኖሩበት ማፈናቀል በጥላ ቤታቸው በላያቸው ላይ መፍረስ የጻናት አደጋውን በአጠቃላይ ዜጎች በዝናብ ላይ ተጥሎ ለአውሬ መስጠት አብሮነትን የታሪክ ቅርሶች ቤተ እምነቶችን ማውደም የተለመደ በአሁኑ ሰዓት ሆኗል። ሌላው ምንድነው? መጨረሻው ለማሳሰብ የምል የዘር ጥላቻ እንዳውልት በዜጎች ላይ ተተክሏል። የሥራ ዕድል ያለመኖር፣ ከቦታ ወደ ቦታ ያለመንቀስ፣ በማንነት በብሔር በእምነት መሰረት ባደረገ ዜጎች ከፍተኛ እንግልት ላይ ነው። ይህ ሁሉ ሳያንስ በዜጎች ላይ የተለመደ ከመሆኑ በላይ የሀገር ህልውና ነው። ሀገሪቷ ዛሬ እጅግ በጣም አሳሳቢ ደረጃ ላይ ደርሳለች። ስለዚህ ገዢው ብልጽግና መደብም ግፍ፣ ሰቆቃ፣ እንግልት፣ ግድያ፣ ማፈናቀል፣ ማሳደድ፣ እስራት ተባብሶ በሀገሪቱ ቀጥሏል። ይህ ስርዓት ዛሬ ጫፍ ላይ ደርሷል። ነገ ግን ከዚህ ስርዓት ከወደቀ በኋላ ሌላ ትርምስ በሀገሪቷ እንዳይፈጠር፣ ሌላ ጥገናዊ ለውጥ እንዳይመጣ፣ ህዝብ ያልወከለው ሌላ አምባገነን መንግስት እንዳይወከል ኢትዮጵያውያን ሁሉ በህብረት በአንድነት በመሰብሰብ በአሁኑ ጊዜ ሮድ ማፎች ወጥተዋል። ይህም ምንድን ነው? ይህም ሮድ ማፉ ኢትዮጵያን ከውድቀት ለማዳን ምን መደረግ አለበት፣ መፍትሄው ምንድን ነው?
ምንድነው ኢትዮጵያ ውስጥ አስቸኳይ ለውጥ እንደመጣ ያማራ ህዝብ ሰቆቃና የአዲስ አበባ የዘር ፍጅት የዲያስፖራ የሙሁራን ሚዲያዎች ከፍተኛ ኃላፊነት ዛሬ እንትላለብን በዚህ መሰረት ከፍተኛ እንቅስቃሴ በማድረግ ላይ ነው የምንገኘው ስለዚህ ከዘብ ጥላቻ ወተን ከመንቋቀር ወተን ወደ አንድ በመሰባሰብ ያለንን ትግልና ወደ ድል ኢትዮጵያን ወደ ነጻነት ጎዳና ማምለት የሁሉም ዜጋ ታሪካዊ ግዴታ ነው ለምሳሌ የዜግነት ባለቤትነት ማጣት ወይንም ነጻነት ማጣት ከፍተኛ ችግር ስለሆነ ወደፊት ይህን በማብራሪያ ላይ አሳስባለሁ ታንክ ዩ ሶ ማች ከልብ አመሰግናለሁ ኦባንግ እንግዲህ ያው በተደጋጋሚ በተለይ ጋምቤላ ያለው ችግር አንዱ ነው እንግዲህ ዛሬም የአሜሪካ በኢትዮጵያ አምባሳደር ማሲንጋ በማህበራዊ ገጻቸው ላይ በኤምባሲው ማህበራዊ ገጽ ላይ በአማራ ክልል ኦሮሚያ ልዩ ዞን እንዲሁም ሰሜን ሸዋ ላይ የሚደረጉ ጥቃቶች የአሜሪካን መንግስት እንደሚያሳስባቸው አስተያየታቸውን ያሰፈሩበት ሂደት አለ ከዚህ ቀደም እንግዲህ መራዊን ጨምሮ በተለይ አማራ ክልል ያብያ መዳገዛዝ ያሰማራቸውን ወታደሮች መሰረት አድርጎ ንጹሃንም በግልጽ እየጨፈጨፈ እየገደለ ያለበት ሂደት አለ ጋምቤላ ላይ እየተፈጸመ ያለ ጉዳዮች አሉ በሌሎች ያገሪቱ አካባቢዎችም እንደዚሁ የሚፈጸሙ ጉዳዮች አሉና የአሜሪካ አስተዳደር በዚህ ደረጃ ባንድ አካባቢ ያለ ጉዳይ ላይ ብቻ ነው ወይ ባገሪቱ ያለው በርግጥ ያለው የፖለቲካ ቀውስ በውይይት ይፈታ ይባላል ባገሪቱ ያለው ችግር ግን በእንደዚህ አይነት ብቻ በውይይት ይፈታ በማለት ብቻ ሊፈታ ይችላል ወይ አሜሪካ በሚቻለው ደረጃ ተገቢ ጫናና ተጽኖ ያደረገች ነው ወይ ወልድ እንግዲህ ነው እስካሁን ድረስ እኮ ትልቁ ችግር የኛ ችግር እኛ ሁልጊዜ እንደምንናገረው ምንድነው ሰሚ የለም አማራ ላይ ያለው ወይም መሪው ይዞ ያመጣ ለውጥ ለስሙ ለውጥ ብሎ ነው እንጂ አንድ ስቴፕ የተከደበትና እስካሁን ድረስ የታየ ነገር የለም ለዚህ ነው ነገሮች ሁሉ ወደ ግጭት እየሄዱ አሁን በሁሉም ቦታ ያለው ቀውስ ስር መስረቱ ምንድነው የለውጡ ተግባር ስራ ላይ ስላል በኋላ ነው ሰዎቹ ናቸው ከዚህ በፊት የነበሩት አማራዎች ናቸው አሁን እንትን ላይ ያሉት ስለዚህ የነበራቸው አካሄድ ምንም የተለወጠ ነገር የለም ስለዚህ እነኚህ ነገሮች ሲንከባለሉ እንግዲህ ወደ ጦርነት ገብቷል አሁን እንግዲህ በጋምቤላ አካባቢ ጋምቤላ እንኳን አሁን የጦር ቀጠና ሆኗል ምክንያቱ ጋምቤላ ያለው ድንበር ዘለል ችግር እስካሁን ድረስ በተለያዩ ጊዜያት ለመንግስት ስለነግሮት መንግስት ምንም ያደረገ ነገር የለም ምክንያቱ የመንግስት አመለካከት በጋምቤላ ላይ ያለው አመለካከት በጋምቤላ ብቻ ሳይሆን በተለያዩ የኢትዮጵያ ክፍሎች ሌሎች አካባቢ ያለው አመለካከት ይህን ያክል አይደለም ለዚህ ነው አሁን ሁሌ ሚዲያ ላይ ወጥተን የምንዘገበው ስለዚህ የአሜሪካ መንግስት ለዜጎቹ ማሳሰቢያ መስጠቷ አግባብ ነው ይህ እንኳን ከአንድ ባላደራ መንግስት የሚጠበቅ ጉዳይ ነው ምክንያቱም መንግስት ማለት አቀፍ ነው ለዜጎቹ የሚያሰብ ነው እንግዲህ ይሄ ቀላል ተሞክሮ አይደለም ወደ ሀገራችን ሲካሄድ እንደዚህ አይነት መንግስት የሚያሰብ የለም እንኳን ገና ከሰው ጉዳት ሳይደርስበት መድረስ ቀርቶ ቀደም ብሎ እንኳን ማስጠንቀቂያ የሚሰጥ መንግስት የለም ያለው መንግስት የግለሰቦች መንግስት ነው እንደምናውቀው ግለሰቦች ናቸው አካሄዳቸው ያው ምንም ስርዓትና ደንብ የተከተለ አይደለም አሁን ለምሳሌ በፖለቲካ ጉዳዮች ላይ ህዝብ ማወያየት የሚፈለግ መንግስት አይደለም በኢኮኖሚ ጉዳዮች ላይ ማህበረሰቡ ለማወያየትና የማህበረሰቡ ችግር ማዳመጥ ወይም ጆሮን ሰጥቶ የማህበረሰቡ ችግር የማዳመጥ ፍላጎት ያለው አይደለም ለዚህ ነው አምባገነንነትን የሰፋ ነው አሁን ብንል ያላቸው አመለካከት በጣም ከዘመኑ ጋር የማይሄድ አመለካከት አይደለም ህዝቡ ንቆት አሁን ህዝቡ ለችግር ዳርጎታል ከሁሉም የባሰ ነገ የሚጠበቅን ሁሌ የምንዘግቡ የራብ ችግር አለ ፍራቱ ሁሉ ጊዜ ጦርነት ያለበት አካባቢ ምንም የሚደረግ እንቅስቃሴ ስለሌለ ፕላስ ፖይንት ያው ራብ መምጣቱ አይቀርም እንግዲህ እንደኛ ሀገር ዳ የሆነች ሀገር እንደዛ የባሰ ሌላ ችግር ውስጥ መግባት ነገ የሚገጠማት ጉዳይ በጣም አሳሳቢ ነው እና አሁን በየቦታው እንግዲህ የጫረው እሳት ቀላል አይደለም
የጋምቤላ እንግዲህ ያው ድንበር ዘለል ስንል ያው የደቡብ ሱዳን የሪያክ ማቻር ዋይት ሃርም በደንብ የታጠቁት ቡድን መሳሪያ ሁሉ ይዘው ይያሉ እስከዛሬ ድረስ መንግስት ወይም ማይክልም ያቢ መንግስት አልገባውም። ህዝቡ እንግዲህ ያው ራሱን ለመከላከል ሞክሯል። ምክንያቱም እነዚህ አላማ አላቸው። አላማቸው የናት የምትባል ሀገር ለመመስረት ነው አላማቸው። እና ናት የሚባል ሀገር ለመመስረት ጋምቤላ አካሎ ግዛታቸውን ለማስፋፋት ነው አላማቸው። ይሄ በተለያዩ ግዛያት ለመንግስት ነገር ነው። እንግዲህ አሁን ያለን እኛ እንደ ጋምቤላ ተወላጆች የሆነን ኢትዮጵያውያን ሆነን እንሞታለን እንጂ አገራችንን ወይም ክልላችንን አሳልፈን ለደቡብ ሱዳን መስጠት አንችልም ብለው ነው አሁን ገብሬ ወጣቱ አሮጊቶቹ ሁሉም እዛው ድንበር ላይ ተቆልለው ያሉት። እና እንግዲህ ለማንም እንትን የምንለው ሳይሆን በአይናችን የምናየው ጉዳይ ነው። በየቀኑ እንግዲህ ያው ግድያ ነው። አሁን እንደውም የባሰ ከተማ ውስጥ የሽብር አካሄድ ተጀምሯል። እንደውም አራት እስከዛሬ ድረስ አራተኛው የሽብር ጥቃት ነው። መጀመሪያው አንደኛው የሽብር ጥቃት አንደኛው በጩቤ ነበር አንድ ልጅ የወጉት መንገድ ላይ ያለ፣ ሁለተኛ በሽጉጥ ነው የመቱት ከተማ ላይ ሰው እየሄደ ያለ በሽጉጥ መቱት፣ ሶስተኛ ቦምብ ተጣለባቸው፣ አራተኛው እንግዲህ ያው በሽጉጥ ነው እንደገና የመቱት ከተማ ውስጥ። ይሄ ሁሉ ሲደረግ እንግዲህ መከላከያው ያለ ነው፣ መከላከያ ባየኑ ያየ ነው። ወደ ቀበሌዎች ሲቀሄድ ደግሞ የታንጋ አካባቢ እነሱ መጥቶ ልክ ወረዳቸው አልፎ አኝዋኮችን ያሉበት ቀበሌዎችን ለማጥቃት ሲመጡ መከላከያ በማል ሆኖ ተመልካች ሆኖ ነው ያለ ሁኔታዎችን የሚያየው። እና ለዚህ ምንም የሚያደርገው ነገር የለም። ስለዚህ እዛ ያለው መከላከያ ለኢትዮጵያ ሳይሆን ለራሳቸው የቆሙ መከላከያዎች ናቸው። ያው ከተማ ውስጥ ነው የሚኖሩት። እዛው ከተማ ውስጥ ምን እንደሚሰሩ ምን እንደሚያደርጉ የህብረተሰቡ ጋምቤላ ህብረተሰብ በደንብ ያውቁታል። እና ይሄ ከአንድ የሀገር መከላከያ የሚጠበቅ አካሄድ አይደለም፣ የሚጠበቅ ሁኔታ አይደለም። ስለዚህ ይህንን በጣም ለጋምቤላ ህዝብ ወይም እዛ ላለው ማህበረሰብ ግልጽ የሆነ ሁኔታ ነው አሁን እዛ ላይ እያሳዩት እያለ እና ይህንን ከዛሬ ነገ ምን እንደሚመጣ እንግዲህ ህዝቡ በጣም ሽብር ላይ ነው ያለው። እና ይሄ ከአሜሪካ መንግስት እንደዚህ አይነት ለዜጎቿ ማስጠንቀቂያ መስጠቷ አግባብነት ያለው እና ልክ ተቆርቋሪ መንግስት መሆኑ የሚያሳይ ጉዳይ ነው። እና ይህንን ከልብ የሚመሰግን ጉዳይ መሆኑ በዚህ ለመግለጽ እወዳለሁ። አመሰግናለሁ። ከልብ አመሰግናለሁ። መምህር ደምሰው እንግዲህ ያው በተደጋጋሚ በአማራ ህዝብ ላይ የተከፈተው ጦርነት አለ፣ በሌሎች ሀገሪቱ አካባቢ ያሉ ቀውሶች ሁሉ አሉ። ነገር ግን 4 ኪሎ ላይ ከተለያዩ ህብረተሰብ ክፍሎች የሃይማኖት ድርጅቶች ተወከሉ የተባሉ ግለሰቦችን በመሰብሰብ አብይ አህመድ እሱ ብቻ አዋቂ እሱ የሀገር መፍትሄ አድርጎ የሚናገሩ ዜጎችን ለውጥ እንዲመጣ የሚፈልጉ ህገወጥ ተግባር ሲቃወሙ የነበሩ በተለይ በዋናነት የአማራ ብሔር ተወላጆችን ጨምሮ ጋዜጠኞች፣ ማህበራዊ አንቂዎች፣ ምሁራን፣ የፖለቲካ ድርጅት ሰዎች፣ የተለያዩ ደረጃ ያሉ በ10 ሺህ የሚቆጠሩ የፖለቲካ እስረኛ በሆኑበት ሀገር እነዚህ ሁሉ ዜጎች ታስረው በሰላም እንፍታ እንወያይ የሚል ተራ ቅስቀሳ እያደረገ ያለበት ሂደት አለ እና በአሁኑ ወቅት ያለው በሀገሪቱ ያለው ተጨባጭ ሁኔታ አብይና ጓደኞቹ አዳራሽ እየዘጉ የራሳቸውን ካድሬ እየሰበሰቡ ምስጋናና መወደስ እያወረዱ የሚያደርጓቸው ውይይቶች የሀገሪቱን የፖለቲካ ችግር ይፈታል ወይ? በተለይ ደቡብ አካባቢ ያለውንም ችግር ተከትሎ አሁን ባለው በተጨባጭ ሁኔታ ውስጥ ኢትዮጵያን ከዚህ አገዛዝ የሚጠብቁት ነገር አለ ወይ? ሀብቴ፣ እጅግ በጣም አመሰግናለሁ ላቀረብክልኝ ጥያቄ። አንድ መሰረታዊ ነገር ማወቅ የሚገባ ነገር አለ። በመላው ዓለም የሚገኝ ኢትዮጵያውያን ወንድሞቼ፣ እህቶቼ፣ በእውነት ለአንድ ግለሰብ የስልጣን እድሜ ማራዘምና በቁጥር 100 የማይሞሉ የስርዓቱ አጃቢዎች 120 ሚሊዮን ህዝብ ለስቃይና ለመከራ በአሁን ሰዓት ተዳርጓል። ይህንን ነው መሰረታዊ ማወቅ ያለብን።
ሌላ ባገሪቱ ከ150 ሺህ በላይ የኦሮሞ ልጆች እኮ እስር ቤት ነው ያሉት። ዚዋይ ሄዱ፣ ቡልቡላ ሄዱ፣ አዳማ ሄዱ። እስቲ ጉርታ ያለች እስር ቤት ያለውን ጉርታ መልከቱ። የአማራ ደግሞ ከ200 ሺህ በላይ የአማራው ህዝብ እኮ እስር ላይ ነው ያለው። አዋሽ 40 የሚንከራተቱት ጋዜጠኞችን፣ ማህበራዊ አንቂዎችን እነ መስከረም፣ እነ ፕሮፌሰር ሲሳይ ጉቾ፣ እነ ዶክተር ወንዶሰን፣ ሌሎች በርካቶች እኮ እነ መስከረም አበረ ዛሬ ቁም ስቃያቸው ልኩ ነው የሚገ እነ ክርስቲያን ታደለ ሁሉ እዛ እስር ቤት እኮ ነው ዛሬ ያሉት እኮ። ይህ የግፍ ናዳ በሀገራችን ላይ እጅግ ምን አይነት በዓለም ላይ እስካሁን ድረስ ታይቶ ተሰምቶ የማይታወቅ እኮ ነው። ከአረብ ኤምሬትና ከቱርክ በተገዙት ድሮኖችና መርዝ ጋዞች እኮ ኦሮሚያ ውስጥ በርካታ ቦታዎች እኮ አሰቃቂ እርምጃ ተወስዷል። አማራ ህዝብ ላይ ደብረ ኤልያስ ላይ የተወሰደው፣ ፍኖተ ሰላም ላይ የተወሰደው፣ አብነት የቆሎ ተማሪዎች ላይ የተወሰደው ይሄ እኮ የቅርብ ጊዜ ነው። አሁን ደግሞ በቅርቡ በሰሜን ሸዋ ሲቪል ህዝብ ላይ እኮ በድሮን ጭፍጨፋዎች ይደረጋል። መከራን እሺ ብሎ የሚቀበል የኢትዮጵያ ህዝብ ነው። አሁን ደግሞ የጀመሩት እጅግ 30 ዓመት በላይ እኮ እነዚህ የፖለቲካ ልምድ ያላቸው ሰዎች ናቸው እኮ። ለምሳሌ ባለሀብቶችን ሰብስቦ በማስፈራራት የሃይማኖት አባቶችን የኦርቶዶክስ፣ የፕሮቴስታንት፣ የሙስሊም አባቶችን በመሰብሰብ አድዋ ፓርቲን በማስጎብኘ አንድነት ፓርቲን በማስጎብኘ ኬክ በመቁረስ በቃ ውይይት አድርጉ ይቅርታ ይደረግልን አባቶቼ የጠፉ በጎችን ብሎ ባለፈው አታላልፈ። አሁን ደግሞ ምክክሩ ከዚህ መንግስት ምንም የምንጠብቀው ለውጥን የለም እኮ። የስርዓቱ ጫፍ ላይ በአሁኑ ሰዓት ደርሷል። ስለዚህ ካድሬዎችን ሰብስቦ የኮር አባላትን ሰብስቦ ህዝቡ ዋና ምንድን ነው ከዋና የፖለቲካ ጥያቄ ህዝቡ ነጥሏል። ምሁራንን ማስፈራራትና በጥቅም መደለል ህዝቡን በተስፋ ዳቦ በማግመጥ ዛሬ ህዝቡ በኢኮኖሚ ተብትቦ ማሰቃየት በስብሰናል፣ በጥልቀት ታድሰናል፣ ይቅርታ ይደረግልን፣ የመጨረሻ እድል የሰጠ ይሰጠን እያሉ መከራውና ስቃዩ በህዝብ ላይ እኮ ዛሬ ይህ ነው የሚባል ስቃይ አለ እኮ። ኢትዮጵያ እናት ሀገራችን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የኦሮሞ አገር ናት፣ የአማራ አገር ናት፣ የትግራይ አገር ናት፣ የወላይታ የዳውሮ አገር ናት። የሁላችን የጋራ ሀገር የምትሆነው የሚገነባው ምንድን ነው? ይህ ስርዓት ለአንድና ለመጨረሻ በትግል ስናስወግድ ነው። አሁን በቅርቡ ብታይ ዶክተር እንዳለ የኢምባሰሚ ኮሚሽን፣ ፕሮፌሰር መስፍን የምክክር ኮሚሽን ህዝቡን በመደለል ምንድን ነው ህገ መንግስት ሊለወጥ ነው፣ ፖሊሲ ሊለወጥ ነው፣ ትራንዚሽን ገቨርንመንት መሰረት ሊንጥል ነው። ይህ ስርዓት የሚፈጥረው ህገ መንግስት ለውጥ ወይንም ትራንዚሽን ገቨርንመንት የለም። ኢትዮጵያውያን በአሁኑ ሰዓት በአውሮፓም በአውስትራሊያ በካናዳ በአሜሪካ ያሉት በሙሉ እጅ ለእጅ ተያይዘን ይህንን ክፉ ስርዓት በቃ ብለን ካላስወገድን በስተቀር የጥቃቅን ልዩነቶች ወጥተን ሀገሪቷ እጅግ አስከፊ ነገር ከፊት ለፊት ደቅኖ አልኩ። ዛሬ ፒያሳ እየፈረሰ አይደለ፣ ነገ ቄራ 4 ኪሎ 6 ኪሎ የማይፈርስበት የለም እኮ። ዜጎች ከዚህ በላይ የሀገር ባለቤትነት ማጣት፣ ነፃነት ማጣት፣ ከዚህ በላይ ውርደት ለአንድ ዜጋ ምንድን ነው? ገዢው ማስፈራራት ነው፣ በጥቅል መደለል ነው። ምሁራንን ደግሞ ምንድን አንዳንድ የአዲስ አበባ ዩኒቨርሲቲ መምህራንን በማስፈራራት ወደ ራሱ በመጥራት በዜጎች ላይ ሌላ ቅስቀሳ ማድረግ። ለዚህ ነው ፋኖ ዛሬ በአሁኑ ሰዓት ለኢትዮጵያ ህዝብ ቤቴን ነው ትልቅ እንቅስቃሴ በማድረግ ላይ ነው የሚገኘው። የህልውና ጥያቄ ነው የአማራ ህዝብ እኮ፣ የአማራ ህዝብ የህልውና ጥያቄ ነው። ፋኖ ደግሞ ምንድን ነው በደሙ የኢትዮጵያን ታሪክ እየጻፈ ይገኛል። መብት ይጠየቃል፣ አይለመንም። ነፃነት ይጠየቃል፣ ፍትህ ይጠየቃል፣ አይለመንም። ለዚህ ነው ወንድሞቻችን ዛሬ በረሃ ወርደው ዛሬ የሞት የሽረት ትግል በማድረግ ላይ ነው የሚገኘው። ይህ ክፉ ስርዓት እስካልተወገደ ድረስ የኢትዮጵያ የእናቶች እንባ አይቆምም። የአባቶች መታረድ፣ የህፃናት መሰደድ፣ የዜጎች መፈናቀል አለ። በቅርቡ አሁን ትናንት ከትናንትና ወደ ወለጋ ውስጥ ምን አይነት አሰቃቂ ነገር ተፈጸመ? ዛሬ በደቡብ እኮ በአብዛኛው ቦታ ሰራተኛው እኮ የደሞዝ የሚከፍልበት ሁኔታ ታቶ እኮ ህዝቡ እኮ የዕለት ጉርሱ አታልቁ። ህዝቡ በኢኮኖሚ ተተብትቧል እኮ፣ መከራና ስቃይቷል እኮ፣ ፍትህ አታል እኮ፣ ነፃነት አታል እኮ። እንደኛ አይነት ህዝብ በዓለም ላይ የለም እኮ። ይህ ሁሉ ምንድን ነው? ለአንድ ግለሰብና በቁጥር 100 የማይሞሉ ግለሰቦች ዛሬ 120 ሚሊዮን የኢትዮጵያ ህዝብ መከራና ስቃይ ያያል።
ለዚኖ በቃ ለነዚህ ዛሬ ያኛው ልጆች ለዚህ ነው የጋምቤላ ልጆች የኦሮሞ ልጆች የትግራይ ልጆች ሁሉም ከጎናችን ናቸው በቅርቡ የህብረቱ ጥሪ ያደጋል ኋላ አጠቃላይ ከማን ከመሁራን ምን ይጠበቃል ከዲያስፖራው ምንድነው መብላትና መጠጣት መኖር አይደለም ለሀገርና ለህዝብ የምንቆምበት ጊዜው ዛሬ ነው አብተህ እጅግ በጣም እግዚአብሔር ይስጥልኝ ኋላ በአስተያየት ለአንድ ደቂቃ መልእክቴን አስተላልፋለሁ ታንክ ዩ ሶ ማች ከልብ አመሰግናለሁ ኦባንግ እንግዲህ በእንግዲህ ቀደም ሲል ተገልጿል በአንድ በኩል ያገዛዙ ስልጣን አስተባቂ ጦር ዜጎችን ከጥቃት ከባዳን ጥቃት መከላከል የማይችል ነው የኢትዮጵያን ለመሬት ለሰሜን ሱዳን አስረክቧል በደቡብ ሱዳን በኩል በተደጋጋሚ እንዳየው ነው ግማሹን ጋምቤላ ወደ ኦሮሚያ ግማሹን ጋምቤላ ወደ ደቡብ ሱዳን እናደርጋለን በሚል በተደጋጋሚ ብርሃኑ ጁላ ሰሞኑን እንኳን ወደ ደቡብ ሱዳን ያደረጉት የደቡብ ሱዳን ባለስልጣናት መጥተው ካብይ ጋር ያደርጓቸው ውይይቶች የሚስጥር ድርድሮች ሁሉ ንጹሃን እየተጨፈጨፉ ከደቡብ ሱዳን የመጡ ታጣቂዎች እስከ ጋምቤላ ከተማ ድረስ የመጡ ጥቃት ሲፈጽሙ ሰራዊት የተባለው ድንበር መጠበቅ ያለበት የዜጎችን ደህንነት መጠበቅ ያለበት በኢትዮጵያ ህዝብ ግብር ደሞዝ የሚቀበል ሰራዊት የአብይን ዘረኛ አጀንዳ ለማስፈጸም ቆሞ ዜጎች እንዲገደሉ የሚያደርግበት ስራ ተደጋጋሚ የተገለጸበታል እንግዲህ ከጋምቤላ ጀምሮ ከዳር እስከ ዳር በሁሉም አቅጣጫ ህዝቡ በዚህ ደረጃ መመረር በዚህ ደረጃ ጥቃት እየተፈጸመበት ካለ በሌላ በኩል የአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ አማራ ራሱን ለመከላከል የሳይፈልክ በግድ የገባበትን ጦርነት የሚያደርገውን ቅስቀሳ እንዳለ ሆኖ በሌላ በኩል ይሄ ነው የሚባል እንቅስቃሴ የለም ይሄ ነው የሚባል ዛሬም እንደ ሲኒማ መመልከትና መከራውን ቆሞ የመጠበቅ ነገሮች አሉና እርግጥ ነው ፋኖ እንቅስቀሳ እንደ ተስፋይ ማየት ጉዳዮች አሉ ነገር ግን ያንዳንዱ የራሱን ተገቢ የሆነ ጫና የራሱን ተገቢ የሆነ የትግል እንቅስቀሳ ማድረግ የለበትም ወይ በየአካባቢው ጠፍረው ያዙትን ካድሬዎች መታገል መነሳት የለበትም ወይ እሱ ነው ዋናው ነጥብ እንኳን በተያከ መልኩ መመለስ ሳይሆን ወይም በተያከ መልኩ መነሳቱ ሳይሆን እንደ ሰጀሽን ለቀስቀሳ የሚያስፈልገው ዋናው ነገር ምንድን ነው ማነቃቃት በጣም አስፈላጊ ነው ምክንያቱም ሁሉም አንድ ላይ ካልተዋበሩና ሁሉም አንድ ላይ ካልተወያዩ የዝግናኝ መንግስት በጥላንጥል ይጨረሱናል ለከነኛ እንዳየነው ከሆነ ለዚህ ነው አሁን ይሄንና አሁንኛ የጀመርነው ጮኸት ውጤቱ the final findings of our talking የኛ ጮኸት የመጨረሻው ባይንዲንጉ ምንድነው ሁላችን በአንድ ጎጎራ ሆነን መነሳት መቻል አለብን ምክንያቱም አሁን ሁሉም የተባባተኑት አንድ አይነት ድምጽ ነው ያላቸው ከፋኖ ከኋላ ከሲቪክ ማይብራት ከምሁራን በሴም ድምጽ ነው ስለዚህ ይሄ ሁሉ ወደ አንድ ለማምጣት ኤጀንሲዎች ያስፈልጋል በርግጥ ኤጀንሲዎች ክሬት ለማድረግ በጣም አስቸጋሪ እና በጣም እንትን እንደሆነ ነው እሱ ነው አሁን ትንሽ እንትን ያደረግን ምክንያቱም የሚያስተባብረን አካል ክሬት ከሆነ በኋላ ወደ አንድ መጥን ይህንን ማስወገድ ስራው መስራት የሚያስፈልግ ይመስለኛል ምክንያቱ በተናጠል እና ግንኙነት ከሌለ ምንም የምናመጣው ነገር የለም ትግራይ ሞከረ አልተሳካለትም ኦሮሞ እስካሁን ድረስ እየታገለ ነው እየተብጨረጨረ ነው በየብቻው አማራ ላይ ደግሞ the same things አሁን ስለዚህ እነዚህ ሁሉ ወደ አንድ እንዲመጡ ጥረት ማድረግ ያስፈልጋል ይሄ በሰላማዊ ትግል የሚደረግ ደግሞ ይሄ ማህበረሰቡ ሞቢላይዝ ማድረግ ያስፈልጋል ምክንያቱ ይሄ ቀላል አይደለም ያለውት ራሱ አሁን እሱ እጅ ያለው ለውት ሰላም በሰላማዊ መንገድ ነው ህዝቡ ነው የኦሞ ማህበረሰብ ነው ተነሳስቶ ከአማራ ማህበረሰብ ጋር አንድ ላይ ሆኖ ሰላማዊ ትግል ያደረጉት እና በዛው ምክንያት እሱ አይጃክ አድርጎት አሁን በማይሆን ዳይሬክሽን የማይሆኑ ነገሮችን እያሳየ ይገኛል ልክ አሁን እንደምትለው በሩ ዘግቶ ካድሬዎችን የሚያሰባሰብ መንግስት መሆኑ ቅድም እንዳልከው እውነት ነው ምክንያቱም ያ መንግስት እኮ የሱ መንግስት እኮ ለህዝብ አይደለም ህዝብ ሊያስተዳድር አይደለም ራሳቸው ነው የሚያስተዳድር ብዙ ጊዜ ነግረናቸዋል እነሱ ለህዝብ ደንታ ያላቸው እንትኖች አይደለም ለዚህ ነው ህዝብ የሚናገረው አይሰማም እነሱም የሚከተሉትና የሚሄዱበት ዳይሬክሽን ለህዝብ አይደለም ራሳቸው ሺህ ጊዜ ቢሰበሰቡ ህዝብም የሚሰማው መንግስት መሆኑ መርዳት መቻል አለብን ለዚህ ነው አሁን ደራሱ ዘግቶ
እየተናገሩ ይያል በምን ላይ እንደሚመካከሩ በምን እንትም እንደሚያደርጉ ለዚህ የሚጠቅም ጉዳይ አይደለም። ስለዚህ መፍተው ሊሆን አይችልም ደግሞ ሊሆን እንደማይችልና ያለው ሶሉሽን ምንድነው ያው እንዳልኩት ነው በሁለት ዳይሬክሽን ነው ማሰለብ ያለበት ጥብቅ ትግል የሚያደርጉት በጎራቸው ሰላማዊ ትግል የሚያደርጉት በጎራቸው ንኚ አንድ ላይ ሲቀናጁ እድሜው ያሳጥራል ብዬ ነው የሚከመተው ምክንያቱም ዘግናኝ መንግስት በጣም አስቸጋሪና እኛን ህዝብ ከመጨረስ እስካሁን ድረስ ያለቀው ራሱ በዚህ ዘመን ማለቅ የሌለበት መንግስት ነው እና ይሄ እንግዲህ በቀላል ደረጃ ማየት የሚያስፈልግ አይመስለኝም። በደንብ ኢንተርናላይዝ አድርገን ስራ መስራት የሚያስፈልግ ይመስለኛል። በሚዲያ በኩል ደግሞ የሚዲያዎች ስራ የእናንተ ስራ በጣም የሚደነቅ ነው። መረጃው እስከ ዛሬ ድረስ ፈልጋ ለህዝብ ስታስተላለፉና ህዝቡ እንዲነሳሳ ማድረጉ ቀላል ሞቢላይዜሽን አይደለም፣ በጣም የሚደነቅ ሞቢላይዜሽን ነው። ይሄ እንግዲህ ለሀገር ተቆርቋሪነት የሚያስፈልገው ተሳትፎ ይህንን ነው የሚመስለው። ስለዚህ በኋላ ወደ መፍትሄ ስንመጣ የሚችለውም መናገር ይችላሉ። አመሰግናለሁ። ከልብ አመሰግናለሁ። ባንክ እንግዲህ ኢትዮጵያን አድን ህብረት ለማቋቋም እንግዲህ እንቅስቃሴ ላይ ናችሁና መምህር ደምሰው ገብሬ፣ በአንድ በኩል አገራዊ ምክክር ኮሚሽን በማለት አብይና ጓደኞቹ የነሱን ስልጣን ለማራዘም የሚያደርጉት እንቅስቃሴ አለ። እርግጥ ነው በእስር ቤት ያሉ የፖለቲካና የህሊና እስረኞች ጭምር በተለይ አማራን ያገለለ ከዚህ ቀደም ህወሓት ሌሎችን አግሎ አማራን አግሎ ሌሎችን ደግሞ ለይስሙላ አሳትፎ ያደረጋቸው እንቅስቃሴዎች አካል አሁን ደግሞ በተረኝነት የሚካሄድበት እርምጃ መሆኑ የተገለጸበት ሂደት አለና በአንድ በኩል አገሪቱ ውስጥ ያለው ችግር አብይ አህመድ ጠፍጥፎ በሰራው አገራዊ ምክክር ኮሚሽን ይፈታል ወይ? የእናንተስ ኢትዮጵያን እናድን ህብረት እንቅስቃሴ ምን አላማ ለማሳካት እነማንን ለማካተት ነው የተንቀሳቀሳችሁ ያላችሁት? እሺ አብተ በድጋሜ ታንክ ዩ እጅግ በጣም አመሰግናለሁ። ዋናው ነገር አሁን የተሰባሰብንበት ለማጠቃለልም አሁን የምንሰባሰበው በእውነት በዚህ በህብረቱ ውስጥ በተሰባሰብነው ውስጥ የኦሮሞ ልጆች አሉ፣ የአማራ ልጆች አሉ፣ የጋምቤላ ልጆች አሉ፣ የትግራይ ልጆች አሉ፣ የደቡብ ልጆች ሁሉ አሉ፣ የሶማሌ ልጆች አሉ፣ የአፋር ልጆች አሉ። አሁን እናት ሀገራችን በአሁኑ ጊዜ ማዳን የምንችለው አንድ ባለመሆናችን ነው። በህብረት በመታጣቱ ነው የምንታረደው የምንሰደደው ሀገር ያጣ ነው። በነፃ የሚመጣ ነፃነት የለም። ኢትዮጵያንም ከውድቀትና ከፍርሳታ መጠበቅ የምንችለው ምንድን ነው? በዘርና በቀለም ሳንለያይ ነገ አጥፊውን ህዝብ ይለየዋል። ከፋፋ ሀሳብ አያስፈልግም። ጥቃቅን ክፍተቶችን እርስ በርስ በመናቆር እርስ በርስ ልዩነቶችን በማስፋት አይደለም። ስለዚህ ኢትዮጵያን ከዚህ ችግር የምናወጣው በህብረት አንዱንን ቆመን ስንታገል ብቻ ነው። ኢትዮጵያን ከውርደትና ከውድቀት እናድነው። ሀገራችን ኢትዮጵያ የገጠማት ትልቅ አደጋ ትላንት ናዚ ጀርመን እውነትን ነው በአይሁዶች ላይ እንደፈጸመው ወይንም ፋሽስት ኢጣሊያ ኢትዮጵያ ላይ ከፈጸመው ወይንም በቅርቡ አሁን በሩዋንዳ ኢንተርሃሞ የሁቱና የቱሱ ጎሳዎች ላይ የተፈጸመው አስጌር ከዛ በላይ እኮ ነው አሁን የተፈጸመው። ኢትዮጵያ ውስጥ ሀብታሙ 1.3 ሚሊዮን በሰሜኑ የሀገራችን ህዝብ አጣ እኮ። አንድ ዌስት አፍሪካ ሀገር አጣን ማለት እኮ ነው። እነ ጊኒ ኮናክሬ፣ እነ ጊኒ ቢሳው፣ እነ ጋምቢያ ምዕራብ አፍሪካ ሀገራችን እኮ በቁጥር እኮ 2 ሚሊዮን ህዝቦች ናቸው እኮ። 1.6 ሚሊዮን ህዝቦች እኛ 1.3 ሚሊዮን በሰሜኑ። አሁን የአማራው ምን ያህል እንደሆነ ቁጥሩ ገና ይፋ አልሆነም። ስለዚህ ነው አሁን አላማ ይዞ እናት ሀገራችን ኢትዮጵያ በዘላቂነት የምንፈታው ለነጻነትና ለህልውና ለማስከበር የሞትና የሽረት ትግሉን በመቀላቀል የፋኖን እንቅስቃሴ በመደገፍ ይህንን ክፉ ስርዓት በትግል አስወግደን ስር ነቀል የሆነ መስዋዕትነት ለመክፈል እያንዳንዱ ኢትዮጵያዊ ጥሪ ተደርጓል። ለዚህ ነው አሁን በአውሮፓ፣ በአሜሪካ፣ በአውስትራሊያ፣ በካናዳ፣ በሩቅ ምስራቅ እስያ ሀገሮች በቅርቡ አጠቃላይ የህብረቱ ጥሪ ያስተላልፋል። እናት ሀገራችንን የሁሉም ዜጋ ታሪካዊ ኃላፊነት እኮ ነው። ሚዲያዎች የመተባበር አለ፣ የሃይማኖት አባቶች፣ ሲቪክ ማህበራት፣ የፖለቲካ ድርጅቶች። አሁን 112 የፖለቲካ ፓርቲ ድርጅቶች ቦርሳ ይዞ ከተማ ውስጥ መዞር አይደለም እኮ፣ መግለጫ ዛሬ ያወጣ የለም እኮ። ከዛ በኋላ ምንድን ነው ያሰብነው? አሁን እንደ ለመጠቆምም ያህል ለተባበሩት መንግስታት ድርጅት፣ ለአውሮፓን ዩኒየን ብራሰልስ የሚገኘው እንደገና ለአውሮፓ ፓርላማ እንደገና ለአፍሪካ አንድነት ድርጅት ሪዞሉሽንና ፈቲሽኖችን ነው። የተባበሩት መንግስታት ኢትዮጵያ ቃል ኪዳን የፈረመች ሀገር ናት እኮ። ይህ ስርዓት መወገድ አለበት እኮ።
አሁንም እድሜ ለማራዘም ምክክር ኮሚሽን እየገ መንግስት ይሻሻላል ፖሊሲ ይሻሻላል እንዴ ዘንዶው ተቀምጦ እንዴት ነው ዘላይ ምክክር ኮሚሽን የሚደረገው ሀገሪቱ ዛሬ ውይይት ይቻላል እንዴ መንግስት እንኳን ጦርነቱን ያቁም ለማለት እኮ ሰልፍ ተጠርቆ ቢብሏልኩ ስለዚህ እናት ሀገራችንን ከውድቀት ለመጠበቅ የእናቶችን እንባ ለማስቆም ሁሉም ዜጋ ታሪካዊ ግዴታ አለበት ለዚህ ነው ህብረት ከዚህ መንግስት ፍትህ ነጻነት ዲሞክራሲ የምንጠብቅ ከሆነ ከእባብ እንቁላል እርግብ መጠበቅ ነው ከዘንብ ማር መጠበቅ ነው እናት ሀገራችን ተዋርዳለች በአለም አደባባይ ተዋርዳለች እኮ ሚዲያዎች እውነት ህብር ሬዲዮ የሚያደርገው ሌሎች ሚዲያ ኢኤምኤስ የሚያደርገው 360 የሚያደርገው ሌሎች የተመሳሰሉ ሚዲያዎች ትልቅ አስተዋጽኦ ዛሬ እያደረጉ ነው የሚገኘው ፕሊዝ እናንተ በህብረቱ ተቀላቀሉ አጠቃላይ ኢትዮጵያን ከውድቀትና ከውርደት እናድን እኮ ከዚህ ስርዓት እንደምንቀጥል ከሆነ በቅርቡ የመን ሶማሊያና የሊቢያ እጣ ይገጥመናል ዳቦ ለማኝ ሆነን እንቀራልኩ ለምንድነው ከጋና ህዝብ ማንማረው ለምንድነው ከደቡብ አፍሪካ የምንማረው ለምሳሌ በኢንተርሃም ወይ በሁቱነቱ ሱጎሳጊ በአንድ ሚዲያ በአንድ ሬዲዮ ሚዲያ እኮ የተላለፈው መልእክት እኮ ነው የዘር ጭፍጨፋ የተፈጸመው እኛ አገር ግን ከፍተኛ እልቂት ነው አሁን የተፈጸመው ከፊት ለፊት አሁን የሚጠቁሙ የዝራት አንድ አመት ካሁን በኋላ ወደፊት ቢገፋ እውነቴን ነው ትልቅ ደም ይሰጣል በሚሊዮን የሚቆጠር ደም ይፈሳል አሁንም እየፈሰ አሁን የጦርነት እኮ ነጋሪት እየተወሰመ እኮ ነው የሚገኘው ሰሜን ሸዋ አካባቢ የሚፈጸመው ምንድን ነው የቱርክና የኢራን ድሮኖች የሚፈጽሙት ምንድን ነው ፋኖ የኢትዮጵያ የነጻነት ምሳሌ ነው አማራ ህዝብ የደረሰበት ሰቆቃ አዲስ አበባ ላይ የዘር ፍጅት እኮ ነው ዙሪያ በሙሉ እኮ ዛሬ ምሽግ ተቆፍሯል እኮ ፋኖ ይመጣል ተብሎ እኮ ነው ያንን ግን ፋኖ ሰብሮ ይገባል የኢትዮጵያ ህዝብ ኢናፍ ብሏል በቃ ብሏል እኮ አብይ ማስት ጎ ኢትዮጵያ በለውጥ ደምቃ የሁላችንም የኦሮሞ ሀገር ናት የትግራይ ሀገር ናት የአማራ ሀገር ናት የወላይታው የጋሞ የቤንሻንጉል የሶማሌ የአኛኩ የጋምቤላ የሁላችን የጋራ ሀገር ናት ለዚች ሀገር ምንድን ነው ኢትዮጵያ ላይ አሁን ጥሪ ይሄ ህብረቱ ጥሪ አድርጎ በቅርቡ በአውሮፓ በአሜሪካ በአውስትራሊያ በሁሉም ሀገሮች ይዟዟራል ለዚህ ነው እያንዳንዱ ዜጋ ለሀገሩ የመቆም ዘም ሀላፊነት አለበት ኢትዮጵያን ከውድቀት የምናድነው ህብረትን በመፍጠር በአንድነት ስንቆም ብቻ ነው ለቅሶ ቤት መጮህ በየድግስ ቤቱ በየአበሻ ሬስቶራንቱ ወደ መደለቁ መብቴ አይደለም ዊ ሃቭ ቱ ፋይት ለዚህ ነው መብት ይጠየቃል ነጻነት ይጠየቃል ፍትህ ይጠየቃል አይለመንም ኬክ አይደለም እንካ ተብሎ የሚሰጥ የለም ሀብታሙ እጅግ በጣም አመሰግናለሁ የምታደርገው እንቅስቃሴ ለዚህ ነው ነጻነት የምትሹ ተዋጉለት አትሽሹ የአዲስ አበባ ዩኒቨርሲቲ መሪ መፈክሩ ይሄ ነው እነ ጥላሁን ግዛ የወደቁበት አላማ ይሄ ነው ፕሊዝ ስለዚህ በመላው ዓለም የምንገኝ ኢትዮጵያውያን እጅ ለእጅ ተያይዘን በዚህ መሰረት በህብር ሬዲዮ በሌሎች ጥሪ ይተላልፋል ስለዚህ እናት ሀገራችን ለተባበሩት መንግስታት ድርጅት አደባባይ ለቁመቋም የአኝዋክ ልጆች የጋምቤላ ልጆች እውነት ኢንጂነር ኦባንግ ትልቅ ምስጋና ያቀርብለታለሁ ሌሎች ኢትዮጵያውያን ሁላችን እጅ በእጅ ተያይዘን ኢትዮጵያን ከውርደትና ከውድቀት እናድን እጅግ በጣም አመሰግናለሁ ታንክ ዩ ሶ ማች ሀብታም ከልብ አመሰግናለሁ ኦባንግ እንግዲህ ያው ከቀደም ሲል ጀምሮ እንዲህ አይነት ጥረቶች እንዲደረጉ የበኩልን አስተዋጽኦ አድርገሃል ለውጥ የተባለው ወደ ነውጥ ከመቀየሩ በፊትም ታደርጋቸው የነበሩ እንቅስቃሴዎች ነበሩ አንዳንዶቹ ሄደው ስርዓቱ ጋር የተነጠፉ ቢሆንም ቀደም ሲልም ጨምሮ ልምድ አለህና አሁን ኢትዮጵያን አድን የሚለው ህብረት እንቅስቃሴ ይሄን ተከትሎ ምን አላማ ለማሳካት ነው በርግጥ ይሄን እንቅስቃሴ ተግባራዊ ለማድረግ እየወሰዳችሁ ያለው እርምጃ አለ ወይ ከነማን ጋር ነው ውይይት ያደረጋችሁ ያለው ወል እንግዲህ ይሄንን እንግዲህ በባጭሩ ለማመለስ የኢትዮጵያ አድን እንትን ኃይሎች ለማሰባሰብ ያነሳሳን ነገር ምንድን ነው አሁን ተበታትነው ያሉት ኦርጋናይዜሽኖች ወይም ኦርጋኖች ወደ አንድ እንዴት አድርገን ማምጣት እንችላለን ይህንን የእኛ ዋና መነሻው ምንድን ነው የነበረው አመለካከት በተለይ በእንትኖች ማል በድርጅቶች ማል አሁን ለምሳሌ በአማራ ማህበረሰብ ብንወስድ ከ16 ድርጅቶች በላይ ይገኛሉ እነኚህ 16ቱ ድርጅቶች ወይም ከዛ በላይ ያሉ ድርጅቶች ያላቸው መዝሙር አንድ መዝሙር ነው የሚጀምሩት ወደ አንድ የማምጣት ጉዳይ አስቸጋሪ ሆኖ ታይቷል በሁሉም እንትን ላይ ስለዚህ ያ እንደ አንድ ምልክት ሆኖ ነው ለእኛ
መነሻ ሊሆን የቻለ ስለዚህ ሁላችንም በአንድ ሆነን የተሰባሰቡት መተባታተነው ሰዎች አንድ ወይ ተተባሰቡት የተባታተነው አካላቶች ወደ አንድ ከመጡ ውጤት ያመጣል ብለን ነው የተነሳ ነው በልግት እስካሁን ድረስ ያረግናቸው እንቅስቃሴዎች እና ያናገርናቸው አካላቶች አሉ በዚህ እንኳን ኤሮብዬ ባልገልጽም ውጤቱ በጣም አመርቂና አስፈላጊ የሆነ ጉዳይ መሆኑ አንደርስታንድ ላይ ደርሰናል ከጀርመን የተወሰኑ ሰዎችን አናግረናል ከእንግላንድ የተወሰኑት ግሩፖች አናግረናል ከአውስትራሊያም እንደዚሁ ከዚህም ከአሜሪካም እንደዚሁ እና ይቀጥላል አሁንም ይቀጥላል ምክንያቱ ብሮት ነው አገር አቀፍ ጉዳይ ስለሆነ ሁሉም አቀፍ መሆን አለበት ሁሉም ወደ አንድ መምጣት መቻል አለበት በተናጠል የምናደርገው ጉዞ ውጤቱ የበለጠ ችግር ውስጥ ያስገባናል እንጂ ወደ አንድ ከዋጣን እና በሁለት ጎራ ከእንትን ካደረግን ውጤቱ አመርቄ ነው ከዚህ አንጻር ነው እኛ የተነሳ ነው ስለዚህ ይሄ በጣም አስፈላጊ እንደሆነ ፊድባኮችን አግኝተናል እና ለኢትዮጵያ ህዝብ የሚያስፈልገው አንድ መሆን ነው ስለዚህ ይሄንን ይሄ መንግስት አሁን ያለበት ሁኔታ አይተናል የሚሰማ መንግስት አይደለም ለህዝብ የሚቆም መንግስት አይደለም ይሄ አሁን ደግሞ የህዝቡ ጩኸት ጆሮ እንኳን መስጠት የሚፈልግ መንግስት መሆኑ ሁሉም የዓለም መንግስታት ወይም አያላን መንግስታት አንደርስታንድ አድርጎታል አሁን የአሜሪካ መንግስት ቢኒውስ ስንት ጊዜ ነው አሁን ወደዛ የሄደ ለህዝቡ የተናገረ ይላል ለዚህ ሁሉ ጆሮ እንኳን አልሰጠም ሰው መጣብኝ እንዳም ሌላ ሀገር መጣብኝ ብሎ እንኳን አላሰበም እና አሁን የደረሰበት ደረጃ በዛው ከቀጠለ እና እኛ እዚህ ተበታተን ነው መንገድ ከሄድን ደግሞ ለዚሁ አደጋ ነው የሚሆነው ህዝቡ ይጨርሳል እስከ ዛሬ ድረስ ያለቀው ህዝቡ ራሱ ቀላል ህዝብ አይደለም ይህ በአንድ ሀገር እንደ ኢትዮጵያ የመሰለ ሀገር የሚያልቅ ህዝብ አይደለም ከዘመኑ ጋር ደግሞ እንትን ስታደርጎ ደንታለሽ ነው ምንም ትኩረት ለህዝቡ እንኳን መስጠት ያልቻለ መንግስት መሆኑ መርዳት እንችለዋለን ስለዚህ ወደ መፍትሄው በኋላ እንግዲህ ስንመጣ ነገሮችን እንዳይደጋገሙ በዚሁ ነው እንግዲህ ያለኝ አመለካከት ዋና ነገሩ ግን ተግባር ነው ተግባር ላይ የምናሳየው ነው ዋና እንትኑ እና በኋላ ወደ እንትኑ ስንመጣ የራስ ሀሳብ ማስቀመጥ እችላለሁ አመሰግናለሁ ከልብ አመሰግናለሁ መምህር ደምሰው እንደው አጠር አድርገው የእናንተንም እንቅስቃሴ በሌላም መንገድ በተደራጀ መንገድ እንግዲህ ለውጥ ለማምጣት ለውጥ እንፈልጋለን የሚል ኃይል ብዙ ነው እና ያው የመተባበሩ ጉዳይ ነው አንዱ ችግር የሆነው መፍትሄ ብላችሁ የምታቀርቡት ጥሪ አለ ወይ እጅግ በጣም አመሰግናለሁ መፍትሄው ምንድነው ከምንም ነገር በላይ ህብረት ይሻላል አንድነት ይሻላል ሁሉም ብሔር ብሔረሰብ በየተራግፍና ሰቆቃን በአሁኑ ሰዓት ተቀብሏል በደቡብ ቢባል በምስራቅ ቢባል በምዕራብ ቢባል በሰሜን በኩል ቢባል ሀገሪቷ ውስጥ ደም እንደ ጎርፍ ፈሷል በዚህ 5 ዓመት ውስጥ ኢትዮጵያ በታሪኳ ያላየችው ደም ፈሷል እናቶች አባቶች የሃይማኖት መሪዎች ታርደዋል ዝቋላ አሁን 4 የሃይማኖት አባቶች በጥይት ተደብድበው በማጅራታቸው ታርደዋል ነገ ቦሌ ሚካኤል ነገ አዲስ አበባ ቅዱስ ዮሴፍ ቤተክርስቲያን ይታረዳሉ 100% ይህን እርግጠኛ ነኝ ህግ የለም ፍትህ የለም ሰላም የለም ለዚህ ነው መፍትሄው ኢትዮጵያውያን በጋራ ተሰብስበን ህዝባዊ ኮንፈረንሶችና ውይይቶች በቅርቡ ይሄ ህብረቱ ጥሪ ያደርጋል አሜሪካ 3-4 ከተሞች ላይ አውሮፓ 3 ከተሞች ላይ አውስትራሊያ 3 ከተሞች ላይ እንደገና በካናዳ 2-3 ከተሞች ላይ ምርጫ ተደርጎ ሮድ ማፎች ይዘረጋሉ ለኢትዮጵያውያን ሞታችንና ውርደታችንን ለማስቆም የህብረት ጥሪ ነው የሚደረገው ለዚህ ነው ለተባበሩት መንግስታት ድርጅት ለዩሮፒያን ዩኒየን ለአፍሪካ አንድነት ድርጅት ሪዞሉሽን ይተላለፋል ኢትዮጵያ የተባበሩት መንግስታት ድርጅት ቃል ኪዳን የፈረመች ሀገር ናት በዚህ መንገድ አይደለም የምንቀጥል ከሆነ አገር አይኖረንም ከዚህ መንግስት የምንጠብቀው ነገር የለም ለዚህ ነው ዛሬ የአኙ አክሪ ልጆች የጋምቢያ ልጆች
يزي غامبيلا ديجوت كفل لفيت اوتوال يا دبوب ديجوت كفل لفيت اوتوال يا امارا ديجوت كفل لفيت يا تيغراي ديجوت كفل لفيت اوتوال بقربو بجرمن بانجليز اگر لاي كميغنيوت وندموچاچين قال تليك كونفرنس ويت نورلا يسرعات بقى مهد علبت كذا بوحالا نو ترانزيشن غفرمنت مسرتو كذا بوحالا نو عند هاجر يمنورن ايتوبيا مالت يورمو اگر نات يا امارا اگر نات ايتوبيا اون عند نغولچ منسو نغولچ يالو ايه بوتا كلل بيون ولقايتن دي بيون ጉራጌ አካባቢ ደሞ ክልብስ ይሄ የኢትዮጵያ መሰረታዊ ችግር አይፈታም ይሄንን ግምግምን ተወያይተን ከሙራን ጋር አገር ቤት ካሉት ከውጭ አይተናል ኢትዮጵያ ችግር የምፈታው ይስራአት እነዚህ 30 አመት የቆዩ ሰዎች ናቸው please ሰው እንዴት እንደምጠለብ ጋዜጠኞች እንዴት እንደምታፈኑ እንዴት እንደምታሰሩ ሰው እንዴት እንደሚገደል ያፈና መዋቅሩ ስለነበሩ ሰዎች ናቸው እነዚህ ሰዎች ዛሬ ሀገሪቱ ላይ ያሉት እኮ ትላንት ደቡብ ሲገሉ የነበሩ ሰዎች ናቸው ዛሬ በማይክራይ መንግስት ላይ ያሉት ነገ ለዓለም አደባባይ ለውርደት ከመጣላቸው በፊት እናት ሀገራችንን አደጋ ላይ ከመጣላቸው በፊት እቃቅል ልዩነቶች አስፈላጊ አይደሉም አማራ 12 ድርጅት አስፈልገውም አማራ ህብረት ነው ፋኖ የጀርባ አጥንት ነው እናት ሀገራችን ኢትዮጵያ ተገጥማት ዛሬ አፍታሙ አሳሳቢ ነገር ተዋርደናል አደጋ ላይ እናት ሀገራችን ወድቃለች በዚህ ህብረት ዛሬ የኦሮሞ ልጆች ተሰብስበዋል የአማራ ልጆች ተሰብስበዋል የትግራይ ልጆች ዛሬ ከጎናችን አሉ የኦላ የቲዲኤፍ የነጻነት ትግሩን የማይደርጉትም ዛሬ በአንድነት ከነሱ ጋር በውይይት ላይ ነን ይሄንን ችግር የምንፈታው ኢትዮጵያ የሁላችን ነገር አገር የዘር ጥላቻ ሲቀር ነው የጎሳ ፖለቲካ ከሀገራችን ሲወገድ ነው ኮንስቲቱሽን የሚባለው ፖሊሲ ይሻሻላል የሚባለው ህገ መንግስት ይጻፋል የሚባለው እናስቀምጥ በኋላ please መጀመሪያ ይህ ስርዓት መወገድ አለበት ለዚህ ነው እውነተኛ የኢትዮጵያ ልጆች ዛሬ የህብረት ጥሪ ተነስተዋል ኢንጂነር ኦባንግን እጅግ በጣም አመሰግናለሁ ሌሎች ወንድሞቼንም አመሰግናለሁ ሚዲያዎችን በጋራ ምከሩ በጋራ ተወያዩ ለዚህ መፍትሄው ምንድነው በአንድነት በህብረት ካልቆም አደጋው እጅግ በጣም ከባድ አንድ ግለሰብ ሚዲያ ላይ ወጥቶ ስለአወራ ለውጥ አይመጣም ሁለት ሰው ስለወጣ ለውጥ አይመጣም እኮ ሁላችን ከስሪላንካ ህዝብ እንማር ከቦስኒያ ሄርዞጎቪና ህዝቦች እንማር ከጋና ህዝብ እንማር ከደቡብ አፍሪካ በነጭ ግፍት ቆናተር በነበረ ጊዜ ሰብረው ነው በውጭ ሀገር ያሉት የወጡት በቅርቡ ተመልከት የሰነጋሉ መሪ 300 ሰው አሰረተ ብሎ እዚህ ኒውዮርክ የተባበሩት መንግስታት ኮሚሽን ስብሰባ መጣ የሰነጋል ልጆች በሙሉ ተጣራርቶ መግቢያ መውጫ ነው ከሴኪሪቲዎች ጋር አሜሪካ ኒውዮርክ ከተማ ጉሮሮ ለጉሮሮ የተጋጠሙት ለምን 300 ሰዎች ሙራን አስሮ ስለመጣ ነው እኛ አገር ግን በሺ በሚሊዮን የሚቆጠር ዜጎች ተገለው ኢራካች ፖሊስ ኢትዮጵያውያን ይህን ሚዲያ የምትከታተሉ በቨርጂኒያ ዲሲ እና ዋሽንግተን አካባቢ 900 ሺህ ኢትዮጵያ ያለ እኮ ሰላማዊ ሰልፍ ሲጠራ 300 400 ሰው ይመጣል ሲያትል በሚጠራበት ጊዜ ውለቴን ነው ትልቅ አስተዋጽኦ የሚያደርጉ ልጆች ማጣጣል አይደለም ግን 60 ሺህ በላይ ኢትዮጵያ ያለ እናንተ ጋር ደግሞ በተለይ እዚህ አሁን ላስቬጋስ አካባቢ ከ30 ሺህ በላይ ኢትዮጵያውያን አሉ ሰላማዊ ሰልፎች ሲጠሩ የህዝብ ጩኸት በአደባባይ ለመስከረም ሚዲያዎች ሲያስተላልፉ የሚገኘው ምንድን ነው በተወሰነ 300 እና 400 ሰው ሸም ነው ይሄ ውርደት ነው 900 ሺህ ያለበት ጋር 400 ሺህ አማራ ነው ፕሊስ እንደዛ እንኳን በግፍ የምታረደው አማራ አማራ እንድኮ መደገፍ የደቡብ ህዝብ ባለፈው ባቢዳይ ሲሞ ያይዳይ ሲሞ የፈራ ይመለስ ብሎ ዛሬም በእንቅስቃሴ ላይ አሉ ትልቅ አስተዋጽኦ በማድረግ ላይ ልጆች የሚገኙ ስለዚህ እናት ሀገራችን እንዳናጣ ከዘርና ከፖለቲካ ሁኔታዎች እንድስተካከሉ ከሌሎች ከጥቃቅን ልዩነቶችን ወጥተን ከዘር ጥላቻ ወጥተን ይህንን ህብረት ደግፈን ኢትዮጵያ ማለት የሁላችን የጋራ አገር ናት አንድ ሀገር አንድ ህዝብ አንድ ባንዲራ በሚል መሪ ቃል ነው ዛሬ የተሰበሰብነው ሁላችንም በዚህ ህብረቱ ዙሪያ ሆነን ኢትዮጵያን ከውርደትና ከውድቀት እናድን ከዚህ መንግስት የምንጠብቀው አንዲት ነጥብ የለም ምክክር ኮሚሽን ኤምባሲ ኮሚሽን አሁን ሀብታም ባለሀብቶችን ጠርቶ ማስፈራራት በጥቅም መደለል ምሁራንን በአዲስ አበባ ዩኒቨርሲቲ መምህራን እጅግ በጣም አዝናለሁ የፍልስፍና መምህራን እጅግ በጣም ኢትዮጵያን የሚያዋርዱ ሰዎች ከታሪክ ተማሩ ይህ ምክክር ኮሚሽን ኤምባሲ ኮሚሽን ከታሪክ ተማሩ ሀገሪቱ በፖለቲካ አይደለም የምትመራው ኢትዮጵያ በህግ ነው ዛሬ እዚህ አሜሪካን ሀገር ውስጥ የምንኖረው ምንድን ነው ማርቲን ሉተር ኪንግ ሲቪል ሙቭመንት በመምራቱ ነው
Zahre, Yalam is Rulu, it's a country of justice. Human rights is very well respected. Zahre, Indiano, Yalam is the Sibisimura in order to be in the Zamuswatinet in the Martin Luther King Sereka Folukono. Ibaka Chito, and who latch you in Nitri, Takarakaru Bazimbra to Zura, in Nimker, Ethiopian Kawood, Death in Nakawood, Cat in Nadin, Aptamu, Jigwatam, Amasaganalo. Kalibamasaganalo, Bangingidia, Mafteo, Taragami, Telayu, Yitoch Deregalu. አንዱ አንዱን የመጠበቅ ጉዳዮች አሉ። ቀደም ሲል እንደተባለው እንግዲህ ባለፉት 10 ወራት እንግዲህ በአማራ ህዝብ ላይ ሄውሉ ሰዓት እየወረደ ሌላው እንደ ሲኒማ ቆሞ የመልከት ጉዳዮች አሉ። ባንድም ሆነ በሌላ መንገድ ይሄ ደረጃ በደረጃ ሁሉንም ዋጋ የሚያስከፍል ርምጃ እንደሆነ በተደጋጋሚ እየተገለጸ ቆይቷልና እንደ መፍቴ የምታቀርባቸው ሐሳቦች አሉ ወይ? በእኔ በኩል እንግዲህ ያው ነገሮች መደጋገም ሊሆን ይችላል ግን እንደ ማተናከራዎች እንትን ማደርገው ምንድነው አንደኛ ህዝባዊ ውይይት ወይ ስብሰባዎችን ማካሄድ እንደ አንድ ሶሉሽን ብለን ነው የወሰድነው። ምንድነው በዚህ ላይ አዌርነስ ይፈጥራል። ይህንን ደግሞ በምን ይታገዛል? በቴክኖሎጂ የሚከናወኑ ስብሰባዎች ልክ አሁን እንደምናደርገው ሁሉ ይደረጋሉ። በአካል የሚደረጉት ስብሰባዎችን ደግሞ ይኖራሉ። በቡድን የሚደረግ እና በተናጠል የሚደረግ የማሳመን እና የማወያየት ጉዳዮችን እሱ እንደ ፕላን አድርገናል። ቀስቀሳዎች ደግሞ ኮንቲኒውስሊ ልክ አሁን ሚዲያ ላይ ወጥተን አንዳንድ ነገሮችን መልእክቶችን በማስተላለፍ እና ህዝቡ በማነካካት እንደ አንድ መካኒዝም ነው የምንጠቀምበት። ይህንን እንግዲህ በምንድነው በቴክኖሎጂ የታገሱት የቀስቀሳ ሁኔታዎችን ክሬት ማድረግ ነው። ሲል እንግዲህ በተለያዩት እንደ ፍላየርስ በመበተን ምን በማድረግ ይህ ሁሉ የምናደርግ ሁኔታ ነው። በቲቪ መልእክቶችን በማስተላለፍ በሬዲዮ እንግዲህ የሚዲያ ሚና በዚህ ላይ በጣም በከፍተኛ ደረጃ እንዲጫወት ጉልህ የሆነ ሁኔታ እናሳያለን። ደላስ እነኚህ ሁሉም ወደ አንድ ቅንጅት እንዲፈጠሩት እና ቅንጅቱ አስፈላጊነቱ እና ቅንጅት የኛ አላማ ሆኖ መፍጠር መቻል እንደ አንድ ሁኔታ ሆኖ ነው የወሰድነው። ከዛ ወደ እርምጃዎች ይገባል። እርምጃዎቹ ምንድን ነው የምንወስደው? አንደኛ መንግስታትን ማነጋገር ነው። እሱ እንደ አንድ እርምጃ ነው። መንግስታት የኢትዮጵያ ችግር ለቅድም እንዳሉት መምህር ደምሴ የዓለም መንግስታትን የዓለም አያላት መንግስታት ስለ ኢትዮጵያ ያላቸው ግንዛቤ ቢኖር እንኳን ከዛ የበለጠ በአካል ሰው የሚገኝበት ሁኔታ ይደረጋል። አንዳንድ የትጥቅ ትግል ቢያካሄዱት ደግሞ እንደነ ፋኖ እንደነ ሆላ እንደ ቲዲኤፍ የመሳሰሉትን ሁሉም ይቀሰቀሳሉ እና እነዚህ ናቸው እንግዲህ እኛ በእንትን ብለን የምናየው። ስለዚህ ዋና ነገሩ ምንድነው ወደ አንድ ማምጣት ነው እና እነዚህ ከተደረጉት አይ ቲንክ ይህንን መንግስት እድሜው ሊያሳጠር ይችላል ብለን ብዬ ነው የሚገመተው። እና ለወደፊት እንግዲህ ያው እስከምንገናኝ በዚሁ እንግዲህ ያው ያለኝ ይህንን ነው የሚመስለው። አመሰግናለሁ። ከልብ አመሰግናለሁ መምህር ደምሰው ገብሬ ኦባንግ ኡማን የኢትዮጵያ አድን ህብረት በመስረታ ላይ እንግዲህ ወደፊት ሐሳባችሁ ተሳክቶ ደግሞ የመስረታ ሂደቱ ኡን ሆኖ በሌሎች አካባቢዎችም ተመሳሳይ እንቅስቃሴዎች ኖረው የተባለው ነገር ሲሳካ ደግሞ ተመልሰን እንደምንወያይ ተስፋ አደርጋለሁ። ያ ሁለታችሁም ቤተኛ ናችሁ። ከልብ አመሰግናለሁ። ከልብ አመሰግናለሁ። እጅግ በጣም ሀብታሙ ለምታደርገው ነገር የኢትዮጵያ ህዝብን ከፍተኛ ምስጋና ያቀርብላል። እኔም ከበኩሌ ለወንድም ኢንጂነር ኦባንግ ኡማንም ከፍተኛ ምስጋና ያቀርባለሁ። ለህብር ሬዲዮ ቤተሰብም ሁሉ ከፍተኛ ምስጋና የዘወትር ተባባሪያችን ለሆንከው አቀርባለሁ። እግዚአብሔር ይስጥልኝ ያክብርልኝ። አመሰግናለሁ። ከልብ አመሰግናለሁ። መልካም ጊዜ። መልካም ጊዜ ለሁላችሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ድረሳችሁ። የህብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮው ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።